በጣም የተከበራችሁ የኪንግ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባለፉት ቀናት ፓርት ዋን እና ፓርቱን ሰርተን ነበር። እነሆ በዛሬው ዕለት ደግሞ ፓርት ስሪን ይዘንላችሁ ቀርበናል። ላይክ እና ሼር እያደረጋችሁ ትከታተሉ ዘንድ እንጠይቃለን። ፓርት ስሪን ስናይ ምንድን ነው? 3.2.2 ኢስት፣ ሴንትራል፣ ሳውዝ ኤንድ ዌስተርን ስቴት የሚባሉትን ነው። ኳታር ኢስተርን ስቴት፣ ኳታር ሴንትራል ስቴት፣ ሳውዘርን ስቴት ኤንድ ዌስተርን ስቴት የምንላቸው ነው። ኢስተርን ስቴት የምንላቸው በአብዛኛው ኢስተርን ፓርት ኦፍ ኢትዮጵያ አካባቢ የሚገኙ ስቴቶችን ሲሆን ሴንትራሉም እዛው እንደ አቅጣጫው ሴንትራል አካባቢ ሴንትራል ፓርት ኦፍ ኢትዮጵያ የሚገኙ፣ ሳውዘርኑ ስናይ ደቡብ የኢትዮጵያ ክፍል፣ ዌስተርኑ ስናይ ደግሞ ዌስተርን ስቴት አራውንድ ቤንሻንጉል ጉምዝ አካባቢ ያሉ ስቴቶችን ነው ማለት ነው የምናየው። እና እንግዲህ እነዚህ ስቴቶች የሚባሉት ማለት ኢስት፣ ሴንትራል፣ ሳውዝ ኤንድ ዌስተርን ስቴት የሚባሉት አብዛኛው ዘ አር ዘ ፎሎወር ኦፍ ትራዲሽናል ሪሊጅስ ትራዲሽናል ሪሊጅን አምላኪዎች ነበሩ ቢፎር ዘ ኢንትሮዳክሽንስ ኦፍ ክርስቲያኒቲ ኤንድ ሙስሊም አራውንድ ዚስ ኤሪያ። እዚህ አካባቢ ሙስሊምና ክርስቲያን ከመስፋፋቱ በፊት እነዚህ ኮመን የሚያደርጋቸው ፊቸሩ እነዚህ ስቴቶች ምንድነው ሲባል ዘ አር ዘ ፎሎወር ኦፍ ትራዲሽናል ሪሊጅን በአብዛኛው ጣዖት አምላኪዎች ወይም ባህላዊ የእምነት ተከታዮች ነበሩ ነው የሚባለው። እና ዋት አር ዞስ ስቴትስ እነማን ናቸው እነዚህ ስቴቶች ሲባል እንግዲህ እነ ቢዛሞ አሉ፣ እነ ዳሞታ አሉ፣ እነ ኢናሪያ ከፋ የመሳሰሉት እነዚህ ስቴቶች አሉ። ቢዛሞ ስናይ እንግዲህ ወዝ ኪንግደም ኦፍ ሎኬትድ አባይ መታጠፊያ ሳውዝ ቤንድ ኦፍ አባይ ሪቨር፣ ያ ማለት ኢን ዘ ኦፖዚት ኦፍ ፕሬዘንት ዴይ ኦፍ ጎጃም አራውንድ ዘ ከረንት ወንበራ ኤሪያ የሚባለው ወንበራ ኤሪያ አካባቢ የሚገኝ ይህ ቢዛሞ የሚባል ስቴት ነበር። እነዚህ እቺ ቢዛሞ የምትባለዋ ስቴት እንግዲህ በጣም ኦልደስት ስቴት ስትሆን እቺ ስቴት መገኘዋ አራውንድ ዘ ሳውዘርን ቤንድ ኦፍ አባይ ሪቨር ሳውዝ ቤንድ፣ ያ ማለት የአባይ ወንዝ ወደ ደቡብ መታጠፊያ አካባቢ በኦፖዚት ሳይድስ ኦፍ ጎጃም አካባቢ የምትገኝ ቢዛሞ የምትባል አንድ ኢስት ሴንትራል ኤንድ ሳውዝ ኤንድ ዌስተርን ስቴት የምትባል ስቴት ነበረች ማለት ነው። እና እነዚህ ስቴቶች አብዛኛው ፋውንድ የሆነው እቺ ቢዛሞ የምትባለው ስቴት አራውንድ ኤይቲን ሴንቸሪ ነው፣ በስምንተኛው ክፍለ ዘመን አካባቢ ፋውንድ የሆነች ስቴት ናት ማለት ነው። በመጨረሻ ቢዛሞ ኢንኮርፖሬት ወዳለች ማለት ነው፣ ኢንኮርፖሬት ሆናለች። ሌላኛው ዳሞት ናት። ዳሞት ወዝ ስትሮንግ ኪንግደም፣ ሺዝ ስትሮንግ ኪንግደም፣ በጣም ጠንካራ ኪንግደም፣ ሀገረ መንግስት ተመስርቶባት የነበረችዋ ዳሞት ናት ማለት ነው። ስትሮንግ ኪንግደም ዛት ኤክስፓንድ ኢትስ ተሪቶሪ ኢን ሞስት ላንድ ኦፍ ሳውዝ አባይ፣ በደቡብ የአባይ ክፍል አካባቢ ኤንድ ኢን ዘ ኖርዝ ኦፍ ሌክ ቱርካና አስ ዌል አስ ኢን ዘ ዌስት ኦፍ አዋሽ ኢን ዘ ኢስት ኦፍ ዲዲሳ። እንግዲህ ተርተሪያል ኤክስፓንዥኗ ስናይ ቺ ዳሞት የምትባሏ ኢንዘሳውዝ ኦፍ አባይ ከአባይ በስተ ደቡብ ኢንዘ ኖርዝ ኦፍ ሌክ ቱርካና እና አስዌላስ ኢንዘ ዌስት ኦፍ አዋሽ ኢንዘ ኢስት ኦፍ ዲዲሳ የሚባል እነዚህ አካባቢዎች እስከዚህም ድረስ ያለው ኤሪያ ዳሞት ይባላል። እና ዳሞት ኢዝ ስትሮንግ ኪንግደም ዛት ኤክስፓንድ ኢን ቫስት ኤሪያ ኢንዘ ሳውዝ ኦፍ አባይ ኢንዘ ኖርዝ ኦፍ ሌክ ቱርካና አስዌላስ ኢንዘ ዌስት ኦፍ አዋሽ ኢንዘ ኢስት ኦፍ ዲዲሳ አካባቢን አካሎ የሚገኝ ቦታ ነው ይሄ ዳሞት የሚባለው። እና በጣም ጠንካራ ኪንግደም ተመስርቶበት የነበረው ነው። እና ዘ ፈርስት ሩለርስ ኦፍ ዳሞት ኢዝ ሞታላሚ በት ፋይናሊ ቸንጅ ቱ ክርስቲያኒቲ ባይ ዘ ሹዋን ሳይንት አቡነ ተክለ ሃይማኖት። ሞታላሚ ይባላል ንጉሳቸው። እና በመጨረሻ ግን ሞታላሚ በክርስቲያን ሃይላንድ ኪንግደም አካባቢው ኢንኮርፖሬት ሲሆን ሞታላሚ ቼንጅ ቱ ክርስቲያን አንደር ዘ ሹዋን ሳይንት አቡነ ተክለ ሃይማኖት ተቀይሯል ማለት ነው። ሶስተኛው ኢናሪያ ነው። ኢናሪያ ጊቢ ኦሮሞ ስቴት ከምትባል ሆናት። ኢናሪያ የሳውዝ ዌስተርን ኢትዮጵያ አካባቢ የምትገኝ ያ ማለት ደቡብ ምዕራብ ኢትዮጵያ አካባቢ ኢናሪያ የተመሰረተች ናት። ኢናሪያ የኦሮሞን ኤክስፓንሽን ሪሲስ ታሪክ የቆየች ስቴት ነበረች፣ ግን በመጨረሻ ኢንኮርፖሬት ይሆናለች ማለት እና ኢናሪያ ማለት ዘ ኦልደስት ስቴት አንደር ጊቢ ኦሮሞ ዜራል ሶ መኒ ታይፕስ ኦፍ ጊቢ ኦሮሞ ሪጅንስ የሚባሉ አሉ። ጊቢ ኦሮሞ፣ ሊሙ፣ ኢናሪያ ምናምን የሚባሉ ማለት ነው። ግን ኢናሪያ እነዚህ ጊቢ ኦሮሞ ስቴት ከመፈጠራቸው በፊት ሁሉ የነበረች ስቴት ናት እና ከጊቢ ኦሮሞ ስቴት ከሚባሉ ዘ ኦልደስት የምትባሉ ኢናሪያ ናት። ዘይ ሪሲስ ዚ ኦሮሞ ኤክስፓንሽን ኢን ሶ መኒ ይርስ ለብዙ ዓመታት ሪሲስ ስታደርግ የቆየች ናት ማለት ነው። እና ሌላኛዋ ዲ ጋፋት ናት። ጋፋት የምትባለው ደግሞ ዘተርተሪ ኦፍ ጋፋት ኢን ሳውዝ ኦፍ አባይ አራውንድ ብሉ ናይል ኢት ዋዝ ኢንሃቢትድ ባይ ሴሜቲክ ስፒኪንግ ፖፑሌሽን። ጋፋት ማለት አሁን ጋፋት የቋንቋ አይነት ነው በመሰረቱ እና አሁን ኤክስቲንክት የሆነ ታይፕስ ኦፍ ቋንቋ የቋንቋ አይነት ነው እና ሴሜቲክ ነው። ሴሜቲክ ቋንቋ አይነት ሲሆን የሚኖሩትም እዚህ ጋፋት የምትባለው ተርተሪ ላይ የሚኖሩት ሴሜቲክ ፖፑሌሽን ናቸው። ሪሌተርቱ ሀረሪ እና ጉራጌ ማለት ነው። ኢት ኢዝ ኢንሃቢትድ ባይ ሴሜቲክ ፖፑሌሽን ሪሌተርቱ ሀረሪ እና ጉራጌ
يازو نو ياز اكبابي نبر هي غافات ميبالو نا زوس ار ذا اولست ستيت ناتشو انغدي ذا اولست ستيت ميبالوت ناتشو ايست سنترال ساوث نا ويسترن ستيت اكبابي ميگينو ناتشو معناتنو انزي ستيتوچ ازيغا يمتيزولي نغر ليلانيو انغدي ياهون اندالكوت انزي تراديشنال ريليجيس يا معنات people south south west and central የሚገኙት አብዛኛው ትራዲሽናል ሪሊጅን ነው the common feature of those states are they are the follower of traditional religion and their economies mainly depend upon agriculture በግብርና ላይ የተመሰረተ ነው አብዛኛው ኢኮኖሚያቸው አብዛኛው እነዚህ east central south and western states ታዩ በአብዛኛው በግብርና ላይ የተመሰረተ ነው except eastern states eastern states ማለት በምስራቁ ኢትዮጵያ ክፍል የሚገኙ ምክንያቱም ይሄ አካባቢ የምስራቁ ኢትዮጵያ ክፍል ዝቅተኛ ቦታ ስለሆነ እዚህ አካባቢ የሚኖረው ህዝብ ከግብርና ይልቅ ፓስቸራሊዝም ነው የሚመርጠው በረሃማ ቦታ ስለሆነ ማለት ነውና ኮመን ፊቸራቸው አብዛኛው እነዚህ ዘ አር ኮንስቲቱሽናል ሞናርኪ ኮንስቲቱሽናል ሞናርኪ የሚከተሉ ፕላስ ዛት ደግሞ ትራዲሽናል ሪሊጂየስ እንትኖች ናቸው የትራዲሽናል ወይም ባህላዊ እምነት የነበራቸው ስቴቶች ነበሩ በመጨረሻ ወደ ሙስሊም ወደ ክርስቲያን ኢንኮርፖሬት ሲሆኑ ግማሾቹ በኦሮሞ ሪዚስታንስ ወይ በኦሮሞ ፖፑሌሽን ኤክስፓንሽን አማካኝነት ኢንኮርፖሬት ይሆናሉ ወደ ክርስቲያን ኢንኮርፖሬት ይሆናሉ አንደር ዘ ኪንግደም ሪስፖንድ በሚባል ማለት ነው እንደዛ ያያረጉ ፋይናላይዝድ አድርጓል ማለት ነው አሁን የምናየው ደግሞ ሙስሊም ሱልጣኔት ነው እንግዲህ ሙስሊም ሱልጣኔት ከነዛኞች ስቴቶች ያ ማለት ፒፕልስ ሳውዝ ሳውዝ ዌስት ኤንድ ኢስተርን ፓርት ኢስተርን ስቴት የሚለዩት ምንድነው ዘ አር ሙስሊም ስቴት ዘር ፒፕልስ ሜድ አፕ ኦፍ ሙስሊም ማህበረሰብ ሙስሊም ሱልጣኔት ሲባል ማህበረሰቡ ሙስሊም ነው ዘር ኢኮኖሚስ ሜንሊ ዲፔንድ አፕ ኦን አግሪካልቸር ነው ግብርና ነው ማለት ነውና ዘ ስፒድ ኦፍ ኢስላም ሲንስ ዘ ቢግኒንግ ኦፍ 8th century ቪያብል Muslim community had been established እንግዲህ ከ8ኛው century ጀምሮ እስላም ከተስፋፋበት ጀምሮ ሙስሊም community establishing ይሆናል ማለት ነው ይሄ በነብዩ መሐመድ አማካኝነት ነው እንግዲህ እስልምና ማለት የተመሰረተው ማለት ነው እዛ ከተመሰረተበት ዘመን ጀምሮ ሙስሊም community establishing ይሆን አድርጓል ነው this state include Qatar the Muslim sultanate that emerged in Ethiopia and the Horn በኢትዮጵያና በኢትዮጵያ ቀንድ ማለት በአፍሪካ ቀንድ አካባቢ የተመሰረቱ ሙስሊም ሱልጣኔቶች እነማን ናቸው ሲባሉ So oldest Muslim sultanate that emerged in Ethiopia in the Horn the first one is Shuar Shuar sultanate Shuar Muslim sultanate the first and the oldest ማለት ነው በጣም oldest ማለት ባላ Shuarat there dynasty is Mokazemid dynasty ይባላል there Mokazemid dynasty descent from Zimekka ከመካ አካባቢ የመጣ descent ማለት የተወለደ ዘር ሐረግ ያለው ከመካ አካባቢ ዘር ሐረግ ያለው dynasty ነው ይሄ dynasty እና ሹዋን ሙስሊም ሱልጣኔት ነው መሰረታል ሙካዝሚድ ዳይናስቲ ይባላል ኦን ዘ ኖርዘርን ፉት ሂል ኦፍ ሹዋ የሚገኘው ደግሞ ኖርዘርን ኢስተርን ፉት ሂል ኦፍ ሹዋ አካባቢ ያ ማለት በሰሜን ምስራቅ የሹዋ አካባቢ የሚገኝ የተመሰረተ ሹዋን ሱልጣኔት ነው ሹዋ እንግዲህ ሙስሊም ሱልጣኔት ናት ብለናል ኢኮኖሚያቸው ስናይ ኢኮኖሚያቸው ሜሊ ዲፔንድ አፖን አይ ሙስሊም ስለሆኑ አብዛኛው ትሬድ ነው ምክንያቱም ሙስሊም ሱልጣኔቶች አንዱ መገለጫቸው ዘር ሙስሊሚዝ ሜድ አፕ ኦፍ ሙስሊም ብለናል ዘር ፖፑሌሽንስ ሜድ አፕ ኦፍ ሙስሊም ብለናል ኤን አድሽን ዛት ዘር ኢኮኖሚዝ ሜንሊ ዲፔንድ አፖን ትሬድስ ማለት ነው በንግድ ላይ የተመሰረተ ነውና የሹዋ ኢኮኖሚዋን ስናይ የአንድ የሙስሊም ሱልጣኔት ስለሆነች ዘር ኢኮኖሚዝ ሜንሊ ዲፔንድ አፖን ትሬድስ ኤንድ ሹዋ ፋይናሊ ኮላፕስድ ባይ ዘ ሱልጣኔት ኦፍ ኢፋት ሹዋ በመጨረሻ የጠፋችው ማን ነው በሱልጣኔት ኦፍ ኢፋት ነው ማለት ነው ሌላኛ ፋቲጋር ነው ፋውንድ ባይ አራውንድ ሚንጃር ሚንጃር አካባቢ ሚንጃር ሸንኮራ ፕሬዘንት ዴይ ኦፍ ሰሜን ሹዋ አካባቢ ሚንጃር ሸንኮራ ኤንድ አዳ ኢን 11th century 11th century አካባቢ የተመሰረተች ምንጃር ሸንኮራ ናት ፋቲጋር የምትባለው ማለት ነው ፋቲጋር ኢዝ አናዘር ሙስሊም ሱልጣኔት ዛት ኢመርጅድ ኢትዮጵያ ኤንድ ዘ ሆርን ዘር ኢኮኖሚ ኢዝ ሜድ አፕ ኦፍ ትሬድ ኤንድ ዘር ፖፑሌሽን ኢዝ ሜንሊ ሙስሊም ማለት ነው እና እነዚህ ነገሮች በደንብ መያዝ ያስፈልጋል ሌላኛው ዳዋሮ ዳዋሮ ኢዝ አናዘር ሙስሊም ሱልጣኔት ዛት ኢመርጅድ ኢትዮጵያ ኤንድ ዘ ሆርን ኢት ሎኬትድ ቢትዊን ዛፐር ዋተር ኦፍ አዋሽ ከአዋሽ ወንዝ በስተ በላይ በኩል ኤንድ ጊቢ and gibe shabale extend to charcher in north east and gender in south west ye meganyacho no yidwaro territorial expansion sinna ingidi awashin yawashin wonz inekal gibe shabale yemibalon extend argo eske north west charcher north east and gender in south east inekal malatno dwaro currency yanacho hakina yemibal transaction allacho ye neger bazamdi እነዚህ ካረንሲያቸው በአዛምድ መልኩ ሊመጣ ስለሚችል ይሄን መያዝ ተበቅባቸዋል ዳዋሮ ሃድ ኤከረንሲ ኮልድ ሃኩና ፎር ትራንዛክሽን ሃኩና የሚባል ትራንዛክሽን ይጠቀማሉ አያችሁት አይደለ ኢኮኖሚያቸው በመንድነው ኢኮኖሚያቸው በንግድ ነው ይሄ ንግድ በሚያዘዋውሩበት ሰዓትና ትራንዛክሽን በሚኖርበት ሰዓት የሚጠቀሙት ካረንሲ ዳዋሮች ምን ይባላል ማለት ነው ሃኩና ይባላል ማለት ነውና ይሄን ነገር መያዝ
ميازي تبقى يلا نيو بالي نو بالي is another Muslim sultanate that emerged in Ethiopia and the Horn around the high plateau separating basin Shabelle and Rift Valley Lake በዋቢ ሸበሌና በሬፍት ቫሊ ሌክ መካከል ሃይ ፕላቱ ላይ የተመሰረተች ታላቅ ቦታ ታላቅ ሙስሊም ሱልጣኔት ባሊ ናት ማለት ነው። ባሊ ዋዝ ዋን ኦፍ ዘ ላርጀስት ኢትዮጵያ ሙስሊም ፕሮቪንስ በኢትዮጵያ ትልቁ ሙስሊም ፕሮቪንስ የሚገኘው እዚህና አካባቢ ነው። ባሊ ዋዝ ዋን ኦፍ ዘ ላርጀስት ኦፍ ኢትዮጵያን ሙስሊም ፕሮቪንስ ይገኛል ማለት ነው። ሌላኛ ኢፋት ናት። ኢፋት ኢዝ ዋት ኢዝ ዘ ኦልደስት ሙስሊም ሱልጣኔት ኢትዮጵያ ሸዋ ብለናል አይደለ? ዘ ስትሮንገስት ምንላት ደግሞ ኢፋት ናት። The strongest Muslim sultanate that emerged in Ethiopia in the Horn of Africa is Ifatnat in the northeast and southwestern of Afar Plain Akawi Tamasaratishna. Eastward to the Awash. Ska Awash dress extended Darga Malatno. Territorial expansion is the same as the Awash. Ifat is the same as the Malat. Skate dress no territorial. Ska Awash. Afar Plain Akawi Tamasaratishna. And Ifat, Karilush Liet Miyaraga. Ifat sultanate, but on. Strongest mutabala, strongest Muslim sultanate that emerged in Ethiopia and the Horn. It was established by Umar Wolasma. Ngidi, Umar Wolasma, Wolasma dynasty balal. Wolasma dynasty balal. Wolasma dynasty. Aun, Shuan kingdom ni masaratat, Shuan Muslim sultan ni masaratat mani balal, Mukazimit dynasty balal. Ifat ni masaratat demu mani balal, Wolasma dynasty balal. Masaratu demu Umar Wolasma balal. Umar Wolasma balal. ዳይናስቲው ደግሞ ወይም ስራው መንግስት የመሰረታት ወላስማ ዳይናስቲ ይባላል። ሂ ዲሴንት ፍሮም ሃሻሚ ክላንስ። ሃሻሚት ክላን ከሚባል ዲሴንት የረከ ከዛ የዘር ሐረግ የመጣ ነው። ላይክ ዛቶ ሙካዚሚ ዳይናስቲ ፍሮም መካ እንዳለው ማለት ነው። ሳይድ ቱሃብ ካም ፍሮም አረቢያን ቢቲዮን 1271 ኤንድ እስከ 1285 ድረስ ካረቢያን አካባቢ የመጣ ነው። ይሄ ሃሺሚት የሚባለውና ከዛ የመጣ የዘር ሐረግ ያለው ወላስማ ዳይናስቲ የሚባለው ኢፋት ነው የመሰረታት። አኔክስድ ሱልጣኔት ሹዋ ቀደም ብለናል። ሹዋ የጠፋችው ሱልጣኔት ኦፍ ሹዋ በማን የጠፋችው? በኢፋት ነው የጠፋችውና አኔክስ አድርጋታለች። እዚህ ጋር የምትይዙልኝ ነገር ኢፋቶች በጣም ስትሮንግስት የሚባሉ ናቸው። በኢትዮጵያ ሙስሊም ሱልጣኔቶች ውስጥ ዘ ስትሮንግስት ሙስሊም ሱልጣኔት ዛት ኢመርጅ ኢን ኢትዮጵያ ኢን ዘ ሆርን ማናት ከተባላችሁ ኢፋት ናት። ዘ ኦልደስት ግን ሹዋ ናት። ማን ነው ኢፋትን? ኢፋትን የመሰረታት ማን ነው? ኡመር ወላስማ ዳይናስቲ ይባላል። ማን ነው ወላስማ ዳይናስቲ ይባላል። መስራቹ ደግሞ ኡመር ወላስማ ዛት ዲሴንት ፍሮም ዘ ሃሺሚት ዛት ኬም ፍሮም አረቢያ ከአረብ አካባቢ መጣ። ሃሺሚት የሚባል የዘር ሐረግ ያለው ወላስማ ዳይናስቲ የሚባል ነው። ሹዋ ማን ኢፋትን የመሰረታት ማለት ነው። በመጨረሻ ኢፋት ኢንኮርፖሬትድ የሆነችው በማን ነው? በክርስቲያን ሃይላንድ ኪንግደም አንደር ዘ ኪንግ ኦፍ አምደጽዮን ኢንኮርፖሬትድ ኤንድ ኢፋትን አባሮ ነው። እንግዲህ ኢፋቶች ከነበሩበት ከመጀመሪያ ኦሪጂናል ሆምላንዳቸው ወዴት ነው ሄዱት? ወደ ኢስተርን ፓርት ኦፍ ኢትዮጵያ ሄደው አዳል የሚባል ሙስሊም ሱልጣኔት አቋቁመዋል ማለት ነው። ኢፋቶች ማን ነው የተሸነፉት ወይም ዲስትሮይድ ሆኑት በማን ነው ማለት ነው? በክርስቲያን ሃይላንድ ኪንግደም። ቢኮዝ ዘ ክርስቲያን ሃይላንድ ኪንግደም አዛት ታይም ቶሶ ቬሪ ስትሮንግ በጣም ጠንካራ ሆኖ ነበር በዛን ሰዓት። ስፔሻሊ አንደር ዘ ኪንግ ኦፍ አምደጽዮን። አንደር ዘ ኪንግ ኦፍ አምደጽዮን ዘ ክርስቲያን ሃይላንድ ኪንግደም ዲስትሮይድ ኢፋት ኤንድ ዘ ቀሪው የኢፋት የወላስማ ቤተሰብ ወይም የወላስማ ዳይናስቲ ቤተሰብ ያን የነበረበትን የኢፋትን ቦታ ትቶ ወደ ምስራቅ ኢትዮጵያ ክፍል ሄዶ አዳል የሚባል ስቴት አቋቁሟል ማለት ነውና የአዳልና የኢፋት ግንኙነታቸው ይሄ ነው። ኢፋቶች በክርስቲያኖች ሲሸነፉ ነው ወደ ምስራቁ ኢትዮጵያ ክፍል ሄደው አዳል የምትባለው ዋን ሙስሊም ሱልጣኔት ያቋቋሙ ማለት ነው። አሁን ወደ አዳል ስቴት የሚባለው የሚመጣ ከዛ ተነስቶ ነው። ዜራ ኦልሶ አዘር ሙስሊም ሱልጣኔት ዛት ኢመርጅድ ኢትዮጵያ ኤንድ ዘ ሆር አውቶኖሞስ ስቴት ምላቸዋሉ አርባቢኒ፣ ቡግላዛር፣ ዳራ፣ ፊዲሳ፣ ግድያ፣ ሐረጋያ ምናምን የሚባሉ እነዚህ ሶ ማኒ ታይፕስ ኦፍ ሙስሊም ሱልጣኔትስ ዛት ኢመርጅድ ኢትዮጵያ ኤንድ ዘ ሆርን በኢትዮጵያና በሆርን አካባቢ የተመሰረቱ ስቴቶች ናቸው። ሌላው ዌልስ እንግዲህ አሁን ከዚያ ላይ ከሙስሊም ሱልጣኔቶች ላይ የምትይዙልኝ ነገር ምን መሰላችሁ? ሃታር ኮመን ፊቸር ኦፍ ሙስሊም ሱልጣኔት። ሙስሊም ሱልጣኔቶቹን ኮመን የሚያደርጋቸው ምንድነው? ኮመን ሲባል የጋራ ምንድን ናቸው? የጋራ አንድ የሚያደርጋቸው ነገር አንደኛ ህዝቡ ሙስሊም ነው። ሁለተኛ ኢኮኖሚ አክቲቪቲያቸው የሁሉ ሙስሊም ሱልጣኔት ንግድ ነው ማለት ነው። እና እነዚህ ኮመን ፊቸር አላቸው ማለት ነው። እና እነዚህ ነገሮች በደንብ መያዝ አለባችሁ። ሌላ ኤክስተርናል ኮንታክት ነው። ኢትዮጵያ ኤንድ ዘ ሆርን ሀድ ኮንታክት ዊዝ ኢጅፕት። እንግዲህ የኤክስተርናል ኮንታክት ማለት የውጭ ግንኙነት ነው። ኢትዮጵያና ዘ ሆርን እስከ 13ኛው ሴንቸሪ ባለው ውስጥ ከውጭ ጋር ግንኙነት ነበራቸው። ስፔሻሊ ከግብፅ ጋር ስፔሻሊ ፍሮም ፈርዖን በፑንት ጊዜ በዳማት ጊዜ ደግሞ ከሳውዝ አረቢያ ጋር ግንኙነት ነበራቸው። በፑንት ጊዜ ደግሞ ከማን ጋር ነው? ከግብፅ ጋር ግንኙነት እንዳላቸው ነው እንትን የሚለው። ከዛ ባለፈ
This relation may be origin earliest contact with the Mediterranean world and the Greco-Roman world. ይሄ እንግዲህ በጣም earliest ግንኙነት ነበር ማለት ነው። Mediterranean world አካባቢ Mediterranean world ማለት ይሄ South East of Asia አካባቢ ያለው አካባቢ እና Greco-Roman world ጋር the earliest contact ነበራቸው። አክሱም ለምሳሌ የዛጉዌ ዳይናስቲ እንዲሁ ከነ ፐርሺያ ከነ ሚልትራኒያል ማነው ሮማን እና ባዛንታይን ኢምፔሪየር ሁሉ እንዴት ሪሌሽን እንደነበራቸው ነው የሚያሳየውና ኢትዮጵያ ሃቭ ዘ ኤርሊስት ኮንታክት ዊዝ ዚ አውትሳይድ ኦፍ ዘ ወርልድ ኢንተርም ኦፍ ትሬድ ማለት ነው። በንግድ ብዙ ግንኙነት ነበራቸውና ኢትዮጵያ በጣም የረጅም ያህል ርቀት ከውጭዎች ጋር ግንኙነት ነበራት ነው። ኢት ሃዝ ክሎዝ ሪሌሽን ዊዝ ኦል ኮመርሻል አክቲቭ ሳውዝ አረቢያ ኪንግደም ስታርቲንግ ፍሮም 1000 BC ከሳውዝ አረቢያ ጋርም አክቲቭ የሆነ ምን ነበራቸው ግንኙነት ነበራቸው ነው። በጣም ክሉዝ የሆነ ሪሌሽን በተለይ በዳማሳ የዳማትን ማኑ የሳውዝ አረቢያን ሪሊጂየስ እና ፖለቲካል ታይትል ነውና ሙካሪ የሚባሉ ዳሞቶች እንደሚጠቀሙት ሁሉ ባለፈው ተመረናል ማለት ነውና በጣም ከሳውዝ አረቢያ ጋር ሁሉ አክቲቭ የሆነ ኮመርሻል ሪሌሽን እንደነበራቸው ነው እንግዲህ ኢትዮጵያ በውጭ ግንኙነት ታሪኳ ውስጥ የምናየው ማለት ነው። የለው ዘ ኢንትሮዳክሽን ኦፍ ክርስቲያን ቱ አክሱም ኢስታብሊሽ ኤ ኒው ፓተርን ሪሌሽን ቢትዊን ሪጅን ኤንድ ግብጽ ግብጽንና ይሄን የኢትዮጵያን አካባቢ አገናኝቶታል ማለት ነው። በተለይ ክርስቲያኖች እስከ ቅርብ ሰዓት ድረስ ጳጳስ የሚያመጡት ከግብጽ ነበር እና ይሄን የሚያሳየው ምንድነው ኮመርሻል ሪሌሽን ብቻም ሳይሆን ሪሊጂየስ ሪሌሽኖች ሁሉ ከግብጽና በኢትዮጵያ መካከል የረጅም ምንም እንኳን አሁን ባለንበት በዘመናዊ ታሪክ ውስጥ ግብጽ የኢትዮጵያ ጠላት ተብላ ብትጠራም እንኳን ነገር ግን የኢትዮጵያና የግብጽ የሰላምና የወዳጅነት ግንኙነት እንደነበራቸው እነዚህ ታሪኮች ምንጮች ናቸው ማለት ነው። በተለይ እስከ ቅርብ ሰዓት ድረስ የኢትዮጵያ ጳጳሶችን የሚመጡት ከግብጽ ነበር እና እነዚህ የሚያሳየው ምንድነው ኢትዮጵያ ሃብ ዘ ኤርሊስት ኮንታክት ዊዝ ዘ ኢጂፕሽያን ማለት ነውና እነዚህ ነገሮች በደንብ መያዝ አለባችሁ ማለት ነው። በተለይ ኢንትሮዳክሽን ኦፍ ክርስቲያኒቲን ተከትሎ እነ ፈርምናጦስ ወይም አቡነ ሰላማ የሚባሉ ከየት እንደመጡ እናውቃለን። ዘ ፈርስት ቢሾፕ ኦፍ አክሱም ማለት ነውና እነዚህ ነገሮች ሁሉ ከየት እንደመጡ ሪሌሽኑን ያሳያል ማለት ነው። አንቲል ዘ ኢንትሮዳክሽን ኦፍ እስላም ኢንቱ ኢጂፕት ሪሌሽን ቢትዊን ዘ ቱ ዌር ፌርሊ ስሙዝ ኤንድ ፍሬንድሊ። በተለይ በመጀመሪያ ጊዜ በአፍሪካ እስልምና እምነት የተቀበለችው ግብጽ ናት እና ወደ ግብጽ የእስልምና እምነት እስከገባ ድረስ የክርስቲያኖች የግብጽ ክርስቲያኖች እና የኢትዮጵያ ክርስቲያኖች በጣም ከፍተኛ የሆነ ሪሌሽን እንደነበራቸው ነው ታሪኩ የሚናገር። ነገር ግን የእስልምና እምነት ወደ ግብጽ ተቀየረ በኋላ ግብጾች በአብዛኛው ሙስሊም ከሆኑ በኋላ ሪሌሽኑ እየሻከረ መጥቷል ነው ሪሌሽኑ እየሻከረ መጥቷል ነው። ከዛ ባለፈ ግን ወደ ግብጽ የእስልምና እምነት ከመግባቱ በፊት የግብጽና የኢትዮጵያ ሪሌሽን በተለይ በሪሊጂየስ አፌር በጣም ከፍተኛ ነበር። ይህ የሚያሳየው ኢትዮጵያ ረጅም ዓመታት ያክል ከውጮች ጋር ኮንታክት እንዳላት ነው። Following the introduction of Christianity, Aksum established a close relation with Eastern Roman or Byzantine Empire, with which it shared common commercial interest in energy, Red Sea area against the revival of Persia. በተለይ ክርስትና እምነት ወደ አክሱም መግባትን ተከትሎ አክሱሞች ከኢስተርን ሮማንና ያ ማለት ከኢስተርን ሮማን ኢምፔየር ኢን አዘር ኔም ባዛንታይን ኢምፔየር ይባላል። ከባዛንታይን ኢምፔየር ጋር በጣም ሪሌሽን ነበራቸው። በተለይ ይሄ ከንግድ ኢንተረስት ጋር ተያይዞ በሬድሲ አካባቢ የነበራቸውን የንግድ ጥቅም ለማስጠበቅ ባዛንታይኖች ኢምፔየሮች እና የኢስተርን ሮማን ኢምፔየር አካባቢ የነበሩ ሀገራት ከአክሱም መንግስት ጋር ለማድረግ የነበራቸው ግንኙነት በጣም ከፍተኛ ነበር ማለት ነው። እና ፎሎዊንግ ዘ ኢንትሮዳክሽን ኦፍ ክርስቲያኒቲ ወደ ኢትዮጵያ መግባቱን ተከትሎ አክሱም ስታብሊሽ ክሎዝ ሪሌሽን ዊዝ ኢስተርን ሮማን ኢምፔየር፣ ያ ማለት ከባዛንታይን ኢምፔየሮች ጋር ምን አረገ ኮንታክት ማድረግ ጀመሩ። ዊች ኢዝ ሸርድ ኮመን ኮመርሻል ኢንተረስት፣ ከማን ጋር ኮመን ኮመርሻል ኢንተረስት ለማግኘት አራውንድ ሬድ ሲ ኤሪያ አካባቢ ያለው ማለት ነው። እና ፐርሺያኖችን ሪቫይቭ ለማድረግ ፐርሺያኖችን በዚህ አካባቢ ፍላጎት ስለነበራቸው ማለት ነው። ሃይበር ዘ ትራዲሽን ቱ ቪዚት ኢየሩሳሌም ኤንድ አዘር ሆሊ ፕሌስ ኢን ዘ ሚድል ኢስት ሃድ ቢጋን ዘ ኤንድ ኦፍ ፈርስት ሚሊየም ኤዲ ኢን ኦርደር ቱ ሪች ዘ ፕሌስ ኢትዮጵያን ክርስቲያን ፕሪገር ዩዝድ ዱሪንግ ላንድ ሮድ ቱ ኢጅፕት ፍሮም ካይሮ አጌን ዘ ዩዝ ቱ ላንድ ሮድ ቱ ሆሊ ላንድ። እንግዲህ ኢትዮጵያውያን ክርስቲያኖች ከጥንት ጀምሮ ኢየሩሳሌም ቅዱሱ ቦታ እየሄዱ ይሳለሙ ነበር እና ወደ ኢየሩሳሌም ሲሄዱ ኢትዮጵያውያን በግብፅ አድርገው ነበር የሚሄዱ። ካይሮ ላይ ያርፉና ከካይሮ ተነስተው ነው እንደገና የሚሳፈሩት ወደ ኢየሩሳሌም ማለት ነው። ይህን የሚያሳየው የረጅም ያህል ርቀት የረጅም ያህል ኤክስተርናል ኮንታክት ሀገራችን ኢትዮጵያ እንዳላት ነው ማለት ነው። እና
እነዚህ ነገሮች በደንብ መያዝ ያስፈልጋል። When Telegram meets their fellow Christian of Europe in the holy place, they transmit information about Ethiopian Orthodox Church and it is exceptional liturgical practice. ምንድነው? እዛ ያሉ የአውሮፓ ክርስቲያኖች ወደ ኢየሩሳሌም ሲሄዱ፣ እዚህ ያሉ የኢትዮጵያ ክርስቲያኖች ወደ ኢየሩሳሌም ሲሄዱ ሁለታቸው ይገናኙና ኢየሩሳሌም ውስጥ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢንፎርሜሽን ትራንስሚት ይደራረጉ ነበር። ኢንፎርሜሽን ትራንስሚት ይደራረጉ ነበር ነው። እና ይሄ የሚያሳየው ምንድነው? ኤክስተርናል ኮንታክት እንዳላቸው ነው። በተለይ ከእምነት ጋር በተያያዘ አውሮፓም ሆነ ግብጽም ሆነ ሀገራችን ኢትዮጵያ ለረጅም ይሃል ከእምነት ከተያያዘ ብቻ ስናይ በጣም ብዙ ግንኙነት እንዳለት ነው የሚያሳየው። From the information, Europe began to consider Ethiopia Christian kingdom very powerful and wealthy that exists in the Horn of Africa. ከኢንፎርሜሽኑ እና ኢየሩሳሌም ሆነው ባወሩትና ባወጉት ወሬ ምክንያት አውሮፓያን ክርስቲያኖች የኢትዮጵያ ክርስቲያኖች በጣም ጠንካራ ሀገረ መንግስት እንዳላቸውና በጣም ሀብታሞች እንደሆኑ wealthy state exists in the Horn of Africa በምስራቅ አፍሪካ በጣም ሀብታም ስቴት እንደተፈጠረች ኢትዮጵያን ይቆጥሯት ነበር ነው። አያችሁ አይደል እዚህ ጋር እንግዲህ አሁን ኢትዮጵያን በጣም ጠንካራ መሆኗን ሲረዱ ወደ ኢትዮጵያ ለመምጣት ነው ያሰቡ ነው ማለት ነው። እና ምንድነው እዛ በሚያወሩት ወሬ እዛ ኢየሩሳሌም ውስጥ ሆነው በሚያወሩት ወሬ ኢትዮጵያ በጣም ስትሮንግ ክርስቲያን ሃይላንድ ኪንግደም እንዳለባት እና በሆርን ኦፍ አፍሪካ በቀንዱ የአፍሪካ ክፍል ስትሮንግ ስቴት እና ዌልዝ ስቴት እንደሆነች ያውቁ ነበር ነው እና ኮንሲደር ያደረጉ ነበር አውሮፓያኖች ማለት ነው። ኮንሲኳንትሊ they went to using his imaginary strong Christian power in their struggle against the Muslim power in the Holy Land. እንግዲህ በዛን ሰዓት ደግሞ ኦቶማን ቱርኮች ኢየሩሳሌምን ለሚያዝ በጣም ሪቫይቭ ያደረጉ ነበርና የአውሮፓ ክርስቲያኖችም የኢትዮጵያ ክርስቲያኖች ጠንካራ መሆናቸውን ተገንዝበው ከኛ ጎን እንድትቆሙ ሙስሊም ፓወሮች ሆሊ ላንድ ወይም ቅዱስን ቦታ እንዳይዙብን ከኛ ጋር ሆነን ስትራግል እንድናረግ ብለው ይወያዩ ነበር ነው የሚለው እዚህ ጋር። ምንድነው ይሄ ኮንታክታችን ነው። በተለይ ከአውሮፓ ጋር ያለው ኮንታክት ኢትዮጵያ ከአውሮፓ ጋር ያላት ኮንታክት አገን ዘሁላንዶ ፍየሩሳሌም ኢየሩሳሌም ጋር በተያይዞ ምክንያቱም ኢየሩሳሌም በጥላት ኃይል ሊወረር በዛን ሰዓት በነበረ ሰዓት የአውሮፓ ክርስቲያኖች ከኢትዮጵያ ክርስቲያኖች ጋር ግንኙነት በማድረግ ይሄንን ስትራግል ለማድረግ ይጥጣሩ ነበር። ክሩሴድ የሚባለው ነው ቆኖ ክሩሴድ ምን ዘዋር ቢትዊን ክርስቲያን እና ሙስሊም ነው። አራውንድ ዘ ሚድል ኦፍ ቲዎልስ ሴንቸሪ myths about every rich and powerful Christian ruler known as Prester John began to circulate in Europe. በተለይ አንድ ሌጀንድ አለ በስትሮንግ ፕሪስተር ጆን ቄስ ዮሐንስ የሚባል በመስራቅ ኢትዮጵያ ማለት በመስራቅ አፍሪካ አካባቢ የሚገኝ በጣም ጠንካራ ክርስቲያን ሩለር እንዳለ ያውቁ ነበር። በሌጀንድ ባፈ ታሪክ ያውቁ ነበር እና ከሱ ጋር መገናኘት ሁሉ እንደሚፈልጉ አውሮፓውኖች በግልጽ ይናገሩ ነበር። The legend was developed when the balance of crusade war fought over the Jerusalem between the Christian Europe and the Muslim at the Middle East in favor of the latter. ሌጀንዱ ደግሞ ሞር ዴቨሎፕ የሆነ ምንድነው balance of crusade war fought over Jerusalem ማለት ኢየሩሳሌምን ለሚያዝ የሙስሊም ኦቶማን ቱርኮች በጣም ከፍተኛ ኃይል አሰልፈው ነበርና የክርስቲያን አውሮፓዎችም በተመሳሳይ ይሄንን ለመከላከል ከቄስ ዮሐንስ ጋር ግንኙነት ለማድረግ ይፈልጉ ነበር ነው የሚለው። The geographical location of the country of Prusgur was not known European over the country. ነገር ግን ፕሪስተር ጆን ጋር ለመገናኘት አውሮፓያኖች where is the Prister John is exist የት እንዳለ ያውቁም ነበር ነው የሚለው። geographical location ግን በትክክል አይታወቅም ነበር ነው የሚለውና እነዚህ አይነት ይሄን የሚያሳየው ምንድነው ባጭሩ የአውሮፓና የኢትዮጵያ ክርስቲያኖች ኮንታክታቸውን ነው የሚያሳየው። የአውሮፓና የኢትዮጵያ ክርስቲያኖች ኮንታክታቸውን ስናይ mainly religious affairs against the Holy Land of Jerusalem በኢየሩሳሌም በነበረው ግንኙነት ማለት ነው። ኢየሩሳሌምን ቅዱስን ቦታ በሙስሊሞች ላለማስወረር ያደረጉት ኮንታክት ነው ማለት ነው የሚያሳየው ይሄ ታሪክ። ሌላኛው economic formation ኢኮኖሚክ ፎርሜሽን ስናይ እንግዲህ ከጥንት ጀምሮ እስከ 13ኛው ሴንቸሪ ባለው ኢኮኖሚክ ፎርሜሽን ስናይ የኢትዮጵያ የመጀመሪያው ግብርና ነው። ግብርና እንግዲህ አይደለም ለኢትዮጵያ መሰረት ይሁንና ስቴት መጀመሪያ ስትመሰረት ኢትዮጵያ ኤንድ ዘ ሆርን ግብርና በጣም ወሳኝ ነው። አግሪካልቸር ኢዝ ዘ ሜጀር ፋክተር ፎር ዘ ኢመርጀንሲ ኦፍ ስቴት ብለናል በክፍል ዋለ እንደተማርነው ማለት ነውና ኢኮኖሚክ ፎርሜሽናችን ስናይ አብዛኛው ኢትዮጵያ ኤንድ ዘ ሆርን ምንድነው አግሪካልቸር ነው። The mainstay of ancient state economies highland area was plateau agriculture. በተለይ በኢትዮጵያ ከፍተኛ ቦታዎችና ጉርበታሉ ቦታዎች ላይ ኢኮኖሚ በዋናነት ምንድነው ማለት ነው ግብርና ነው። Land has always been one of the most precious possession of human society throughout the history. መሬት በጣም አስፈላጊ ነበርና ፖሰስ ያደርጉ ነበር። መሬትን በሚያስ በማረስ ግብርና ይከውኑ ነበር የግብርና ስራቸውና ባቂው ምንድነው ኢኮኖሚክ ፎርሜሽን በዋናነት ምንድነው ማለት ነው አግሪካልቸር ነው especially highland part of Ethiopia.
The most ancient system of land holding which is survived in many parts of Ethiopia and Zahorn in the communal land tenure system. Communal land, communal right is the land of group right. Ya malet begara hono yisetuna communal right malet yegara mebet no group right no. Here group refer to the family, the clan or other language group which is individual belong to. Ya malet ማህበረሰቡ ባንድ ይሰባሰብና በቤተሰቡ ሆነ ወይም በሌላ ነገር ባንድ ይሰባሰብና ያ መሬቱ ይሰጣቸዋል። ያ መሬቱ ከተሰጣቸው በኋላ ባንድ ሆኖ እነሱ ይከፋፈሉታል ማለት ነው። ይሄ ኮመን ራይት ይባላል። እና ያንን ያርሱት ነበር ነው። ይሄ አግሪካልቸር ነው። ምንድነው እዚህ ጋር የሚያሳየው? What are the economic formation of the ancient time ነው። Agriculture is the major economic for the state. Peasant is the northern had rest right. Rest right ነበራቸው ፔዛንቶች የራሳቸው የሆነ rest ነበራቸው ገበሬዎች ማለት ነው። Rest is the kind of communal birthright to land by member of the family and clan. ምንድነው አንድ ሰው ሲወለድ ርስት ይሰጣዋል። ርስት ማደሪያ ርስት ይሰጣዋል። እና communal rights ወይም communal group ያንድ ቤተሰብ ወይም ማህበረሰብ መሬቱ የጋራ ይሰጣቸዋል ብያቸዋል። ከዛ ልጅ በተወለደው ቁጥር ለዛ ርስት ይሰጣዋል። ለቤት መስሪያ ምናምን እየተባለ ማለት ነው። ይሄ ርስት ደግሞ ከጀነሬሽን ወደ ጀነሬሽን ምን ይላል? ኢንሄሪት ይወራረሳል። ለምሳሌ አባት ያገኘው ለልጁ ይሰጣል፣ ልጁ ለልጅ ልጁ ይሰጣል። አሁን ያ የልጅ ልጅ እያለ ይሄዳል ማለት ነው። እና ዘይ ትራንስሌት ፍሮም ጀነሬሽን ቱ ጀነሬሽን ዘ ርስት ኦነር ዌር ኖን አስ ባሌ ርስት ይባላሉ። ርስት ኦነሮች ደግሞ የርስቱ ባለቤቶች ምን ይባላሉ? ባሌ ርስት ይባላሉ። ርስቱ በራሱ ርስት እንደምንለው መሬቱ ርስት እኮ ነው። ትሩብል ወዝ ኮሌክት ስሩ ኮምፕሌክስ ሄራርኪ። ትሩብል ማለት ደግሞ ትሪብት ማለት ክፍያ ነው፣ ታክስ ማለት ነው በሌላ በኩል። አሁን ታክስ ነው የምንለው፣ ድሮ ግን ትሪብት ይሉት ነበር። እና ከዛ ከመሬቱ ደግሞ ግብር ይከፍላሉ። ኮሌክት ስሩ ኮምፕሌክስ ሄራርኪ ስቴት ኦፍ ፋንክሽነሪ ማለት የመንግስት ባለሟሎች ወይም የመንግስት ኦፊሻሎች ምን ይሉ ነበር? ይሰበስቡ ነበር ግብር። እነዛ ግብር ሰብሳቢዎች ምን ይባላሉ? ጉልትስ ይባላሉ። ጉልትስ ይባላሉ። ጉልትስ ኢዝ ዘ ራይት ቱ ሊቪ ትሪቢት ኦር ርስት ኦነር ኦፍ ፕሮዳክት። ያ ማለት የተገኘው ለምሳሌ 10 መዳበሪያ ጤፍ ካገኘ 10 መዳበሪያ ጤፍ ካገኘ አንዱን ሊያስገባ ይችላል። ያ አንዱን ለትሪቢት ሊገብር ይችላል ማለት ነው። ግብር ማለት ነው፣ መገበር ማለት ነው። እና ጉልትራይት ማለት ሊቪ ትሪቢቱ፣ ጉልትራይት ማለት መብት ነው፣ መሰብሰብ ነው። ከዛ ካለው ከተገኘው እህል መሰብሰብ እና ጉልት ማለት የመንግስት ኦፊሻሎች ናቸው። ጉልት ማለት they are governmental official they have the power to collect or levy tribute from the balearist ማለት ነው። ከባልየርስት ላይ የሚሰበስቡ ናቸው። ግብርን ወይም ይሄ ትሪቢት የሚባለውን ይሰበስቡና ለመንግስት እንትን ያገኛሉ። እነሱ ግን የራሳቸው የሆነ ምን አላቸው የሚጠቀሙበት አላቸው። ጉልት ራይት ዛት ቢካም ሄሪታሪ ወዝ ኮልድ ሬስት ጉልት። ሬስት ጉልት ያ ደግሞ እየተላለፈ ሲሄድ ምን ይባላል? ሬስት ጉልት ይባላል። እና እነዚህን ነገሮች በደንብ መያዝ አለባችሁ ማለት ነው። እና ግብርና ኢዝ ዘ ፈርስት ኢኮኖሚክ ፎርሜሽን ኦፍ ኢትዮጵያ ኢን አንሸንት ታይም። ሌላኛው ሃንድ ክራፍት ነው፣ ጥበባ ጥበብ ማለት የእጅ ጥበባ ጥበብ። ኢንዲጂነስ ሃንድ ክራፍት ቴክኖሎጂ ሃዝ ኤክስቲን ዘ አንሸንት ፔሪድ። በተለይ ይሄ ሀገር በቀል የእጅ ጥበብና የእደ ጥበብ ስራ በሀገራችን በጣም የረጅም ርቀት አለው። እና ሃንድ ክራፍት ማለት እጅ ጥበብ ማለት ነው። ለምሳሌ ማጭር ሊሰራ ይችላል፣ ብረታ ብረት ሊሰራ ይችላል፣ ኩታ ሊሰራ ይችላል። በእጃችን የምንሰራው ጥበባ ጥበብ ባጭሩ ሃንድ ክራፍት ይባላል። ሃንድ ክራፍት ወርክስ እን ዘ ቤዝ ኦፍ ሶሻል ኢኮኖሚክ ኤንድ ፖለቲካል ኮንዲሽን ኦፍ አንሸንት ስቴት። በተለይ የሶሻልም የኢኮኖሚ የፖለቲካም ሁኔታዎች መገለጫ ነው ይሄ ሃንድ ክራፍት፣ በተለይ በአንሸንት ታይም ጊዜ ማለት ነው። እስቲል አለ፣ ሜታል ወርክ ሊሆን ይችላል። ሜታል ወርክ ማለት ብረታ ብረት ሰሪ ነው፣ ቀጥቃጭ የምንለው ማለት ነው። አሁን ባለው እየተሳደብን ነው እንጂ ፖተሪ የምንለው አለ። ፖተሪ ሸክላ ሰሪ ማለት ነው። ታነሪ ቆዳ የሚፍቀው ማለት ነው። ካርቢተሪ ጠራቢ የሚጠርብ ቤት ሰሪ ማለት ነው። ዌቪንግ ሸማ ስራ፣ ማስነሪ የሚባል አለ። ጆውለሪ ጌጣጌጥ፣ ባስኬት ተሪ ቅርጫት ወይም ኮለላ የምትባሏን የሚሰራ ማለት ነው። እንደ አዘር እስቲል እነዚህ ሃንድ ክራፍት ናቸው። አንድ ሰው ለምሳሌ የሆነ ቀጥቅጦ ቢያር ወይም ማጭር ሰርቶ ቢያር እርሱ ሃንድ ክራፍት ነው። ዞሮ ዞሮ ግን ምንድን ነው እነዚህ የኢኮኖሚ ፎርሜሽናችን ዋና ቤዝ ናቸው። የእኛ ኢኮኖሚ እንዲገነባ ከግብርና ለጥቆ ማን ነው ማለት ነው? ሃንድ ክራፍት ነው ማለት ነው። ታነር አለ። ታነር ለምሳሌ ቆዳ ሰሪ ማለት ነው። ጫማ ቆዳ ይሰራል፣ አልጋ ይሰራል፣ የተለያዩ ነገሮችን ይሰራል። ዞሮ ዞሮ ምንድን ነው እነዚህ ኢኮኖሚያችንን ለመገንባት ሃንድ ክራፍት ሜጀር ነው ማለት ነው። ላይክ ዛት ኦፍ እንደማን እንደ ግብርና። ሌላው አርቸክቸክተር ነው። አርቸክቸክተር ማለት ደግሞ በሃይምሯችን ልንስራቸው የሚችሉ የሃይምሮ ጥበባ ጥበቦች ናቸው። ለምሳሌ ዋን ኦፍ ዘ ዩኒክ ካራክተሪስቲክስ ኦፍ ቴክኖሎጂ ወዝ ኢንግሬቪንግ ስቲልስ አራውንድ 13 ሴንቸሪ ዜሮ ቶታሊ 58 ስቲልስ ኢን አራውንድ አክሱም ዛት ካምቢግሩ። ለምሳሌ እንትኖች አሉ፣ ሀውልቶች አሉ።
እንትናችን ዕውቀታችን ተጠቅመን የምንሰራቸው የቴክኖሎጂ ውጤቶችም ሊሆኑ ይችላሉ፣ ወይም የሃይምሯችን ውጤቶች አርኪቴክቸር ይባላሉ። ሃንድክራፍት ግን የእጅ ስራ ነው ባጭሩ፣ ቅድም እንዳየ ነው። አርኪቴክቸር ምንለው ግን ይሄ በሃይምሯችን ተጠቅመን ለምሳሌ እንትን ልንሰራ እንችላለን። ለምሳሌ ሀውልቶች አሉ። አሁን የላሊበላ ውቅር አብያተ ክርስቲያን ብንወስድ አሁን እሱ ምንድን ነው? አርኪቴክቸር ነው። የአክሱም ሀውልት የምንወስድ ምንድን ነው? አርኪቴክቸር ነው። ዞሮ ዞሮ እነዚህ ሁሉ ሀውልቶችና የመሳሰሉት አርኪቴክቸር ይባላሉ። እነዚህ ለኢኮኖሚ ቤዛችን ናቸው። ለኢኮኖሚ ድሮ ብቻ ሳይሆን አሁንም ቤዛችን ናቸው። ለምሳሌ የላሊበላ ውቅር አብያተ ክርስቲያንና የአክሱም ሀውልትን አሁን ብንወስድ ኢኮኖሚ ብዙ ሰው ሊጎበኝ እየመጣ ብዙ ገቢ ያስገኝልናል ማለት ነው። እና ዘይ አር ዘ ቤዝ ፎር አውር ኢኮኖሚ፣ ለኢኮኖሚያችን በጣም ቤዝድ ናቸው ማለት ነው እነዚህ። እና ኔክስቱ አግሪካልቸር ኤንድ ሃንድ ክራፍት አርኪቴክቸር ማለት ይሄ አርኪቴክቸር ኢዝ አናዘር ዋት ኢኮኖሚክ ቤዝ ኢት ቢርስ ፕሪ ክርስቲያን ሲምፖል ዊች አር ዲስክ ኤንድ ክሪሴንት ሃፍ ሙን። ያ ማለት የራሳቸው እነዚህ ቅርጻ ቅርሶች የሚሰሩት ነበር። ሰምስኮር ሰጀስት ዛት ዚስ ጋይንት ስቲል ዋዝ ብሮከን ፒፕልስ ዌር ትራይንግ ቱ ኢሬክት ኢት። ያ ማለት ስለ አክሱም ሐውልት አመጣጥ ነው የሚያሳየው። ዞሮ ዞሮ ምንድን ነው እነዚህ የነገርኳችሁ አርኪቴክቸሮች ቤዝ ፎር ኢኮኖሚ ናቸው። ዘሰከንድ ላርጀስት ኦብሊስክ አለ። ኦብሊስክ ማለት ሐውልት ነው። 24 ሜትር ያለው የቆሙ እንትኖች አሉ። እነሱን ይኸው ማየት ይቻላል። 21 ሜትር ያለው አለ። እነዚህ አይነት እንትኖች ዞሮ ዞሮ ምንድን ናቸው? እነዚህ አርኪቴክቸር ነው። ዋናው ጽንሰ ሀሳቡ ምንድን ነው? ዘይ አር ዘ ቤዝ ኦፍ አወር ኢኮኖሚ፣ ለኢኮኖሚያችን ምንድን ናቸው? 24 ሜትር የሚሆን 21 ሜትር የሚሆን ዞሮ ቁመነው አይደለም የኛ ኢሹችን፣ ግን ምንድን ነው አርኪቴክቸር እና ሃንድ ክራፍት ዘ ቤዝ ኦፍ አወር ኢኮኖሚ ላይክ ዛት ኦፍ አግሪካልቸር። ምንድን ነው ኢትዮጵያ በታሪክ በኖረችበት ዘመን ውስጥ እና የረጅም ሀገረ መንግስት ያላት ሀገር ናት ብለናል። ባለችበትና በኖረችበት ሀገራችን ኢትዮጵያ በኖረችበት ዘመን ውስጥ ኢኮኖሚያ በምንድን ነበር ሲገነባ ይኖረው ስንል በታሪክ አንደኛ በግብርና ነው፣ ሁለተኛ በሃንድ ክራፍት ነው፣ ሶስተኛ በአርኪቴክቸር ነው። ዛጉዌን ስንወስድ ዛጉዎችም እንደዛው 11 ውቅር አብያተ ክርስቲያን ገንብተዋል። ይህም በዩኒስኮ አሁን ላንልንበት በዩኒስኮ በዩናይትድ ኔሽን ኤዱኬሽን ሳይንስ ካልቸር ኦርጋናይዜሽን ተመዝግቦ በጣም ብዙ ገንዘብ እያስገኘ እስካሁን ድረስ ለኢኮኖሚያችን እየጠቀመ ይገኛል ማለት ነው። እና እነዚህ ነገሮች ናቸው ማለት ነው። ሌላኛው ራይቲንግ ሲስተም አለ። የአጻጻፍ ሁኔታችን እነዚህም እንደምንድን እንጠቀምባቸዋለን ማለት ነው። እንደ ኢኮኖሚ እንጠቀምባቸዋለን ነው። ሌላኛው ራይቲንግ ሲስተም ሳባላ። እንግዲህ በሀገራችን ሁኔታ ስናይ ምን አይነት ራይቲንግ ሲስተሞች አሉን ስንል ብዙ አይነት፣ ለምሳሌ በሳባ ላንጉጅ የተጻፈ ራይቲንግ ሲስተም አለ። ሳባ ላንጉጅ ሀድ አልፋቤቲክ ዊዝ ቦስትሮ ኬዳን ራይቲንግ ሲስተም ራይቲንግ ፍሮም ሌፍት ቱ ራይት፣ ከግራ ወደ ቀኝ የሚጻፍ ራይት ቱ ሌፍት ኦልተርኔቲቭ፣ በሁለቱም ከቀኝም ወደ ግራ መጻፍ ትችላለህ፣ ከቀኝም ወደ ግራ መጻፍ፣ በሁለቱም ዳይሬክሽን መጻፍ ትችላለህ ራይቲንግ ሲስተም። ዞሮ ዞሮ በሳባን ላንጉጅ በሳበኛ ቋንቋ የተጻፈ የራይቲንግ ሲስተም አለን፣ እድለኞች ነን። ዘኤርለስ ሳባን ኢንስክሪፕሽን፣ ያ ማለት በሳባን ቋንቋ የተጻፈ የድንጋይ ጽሑፍ የተገኘው ኤርትራ ውስጥ ኤን ኢትዮጵያ ዴት ኦፍ ናይን ሴንቸሪ፣ በዘጠነኛው ሴንቸሪ አካባቢ ኤርትራና ኢትዮጵያ ውስጥ በሳባኛ ቋንቋ በድንጋይ ላይ ጽሑፍ ተገኝቷል ማለት ነው። አያችሁት አይደለ? ዋን ኦፍ ዘ ፒኩላር ፊቸር ኦፍ ሳባን ኢንስክሪፕሽን ኢዝ ዘ አብሰንስ ኦፍ ቫውል፣ ወርድስ አር ሪትን ኢን ኮንሶናንት። ወርዶች የሚጻፉት በምን ብቻ ነው? በኮንሶናንት ነው እንጂ ዘይ ሃብ ኖ ኤኒ ቫውልስ ኤንድ ወርድስ፣ ቫውል የላቸውም፣ አናባቢ የሚባል ነገር የላቸውም፣ ኮንሶናንቶች ብቻ ናቸው ያሉ እና ፔኩላር ፊቸሩ ነው። ዞሮ ዞሮ ምንድን ነው ዋት ኢዝ ዘ ኤርለስ ራይቲንግ ሲስተም ኦፍ አወር ካንትሪ ኢትዮጵያ ኤንድ ዘ ሆርን ስንል ምንድን ነው ሳባአን ላንጉጅ ኢንስክሪፕሽን ኢዝ ዋን ኦፍ ዘ ራይቲንግ ሲስተም ኦፍ አወር ካንትሪ ኢትዮጵያ። ዳማት ዋዝ ኢንስክሪብ ኢን ዳማት፣ ዳማቶችም እንደዘዋለ። አሁን ለምሳሌ ዳማትን በሰባኛ ቋንቋ ስንጽፈው ምንድን ነው ዳሚቲ ተብሎ ይጻፋል ማለት ነው። ያለ ቫውል ይነበባል፣ ያለ አናባቢ ማለት ነው። ሰቨን ኤንድ ሲክስ ሴንቸሪ ቢሲ ዲፈረንት ስክሪፕት አሮዝ ኢንቮልቪንግ ዘ ዳይሬክሽን ኦፍ ግዝ ስክሪፕት። ግዝ ማለት በግዝ የተጻፉ እንደዚሁ፣ ግዝ ኢዝ አናዘር ራይቲንግ ሲስተም ኢትዮጵያ ኤንድ ዘ ሆል። ከሰባ ለጥቆ ደግሞ ግዕዝም ሌላኛ ነው ማለት ነው። ግዕዝ አልፋቤት አለ ማለት ነው። ኢትዮጵያ አንሸንት ኢንዲጂነስ ራይቲንግ ሲስተም ሃዝ ኢመንስ ኮንትሪቢሽን ቱ ዘ ዴቨሎፕመንት ኦፍ ሊትሬቸር አርት ኤንድ ዘ ራይቲንግ ሲስተም ኦፍ። የኢትዮጵያ ሀገር በቀል የሆኑ የአጸጻፍ ስርዓቶች አሁን ላለው የሊትሬቸር ዴቨሎፕመንት እና የአርት ዴቨሎፕመንት እንዲሁም የታሪክ አጸጻፍ ታሪክ ውስጥ ከፍተኛ የሆነ ኮንትሪቢሽን አላቸው ነው። ምን ለማለት መሰላችሁ? ኢትዮጵያ ሃብ ዜሮ ኢንዲጂነስ ራይቲንግ ሲስተም አሏት። ሀገራችን ኢትዮጵያ የራሷ የሆነ ሀገር በቀል የአጸጻፍ ዘዴ አላት። ይህ የአጸጻፍ ዘዴ መኖሩ ደግሞ ሀገራችን ለምታስኬደው የሊትሬቸር የአርትና የራይቲንግ ሂስትሪ ከፍተኛ የሆነ እድገት አለው ነው። ሊትሬቸር ማለት ጥበብ ነው። ዞሮ ዞሮ አርት ማለትም ይኸው የእጅ ጥበብ ነው። አርት ኤንድ ዘ ራይቲንግ ሂስትሪ ለእነዚህ ትልቅ የሆነ ኮንትሪቢሽን አለው
writing system منورو that have contribution for the development of literature, art and writing history allo manu lelanyo hagerachin Ethiopia ye azasah bicha sayhon economic formation allat economic formation wa bemin bemin le yetemeserata no mejemriya le ndayen economic formation wa begibirna ba handcraft na lelanyo demo bemindin no ba architecture malat no writing system wa sinay demo bemin bemin yetsafa allat ba sab'an language በሰባ አላንጉጅ የተጻፈ ኤርትራ ውስጥና ኢትዮጵያ ውስጥ ይገኛል እንዲሁ በግዕዝ ኢንስክሪፕሽን አላት ሌሎችም ጽሑፎች አሉ ነገር ግን ይሄ ራይቲንግ ሲስተም ለሀገራችን ኢትዮጵያ ኮንትሪቢዩት ያደረጋቸው ያደረገው ነገር ምንድነው ኢት ሃዝ ኮንትሪቢዩሽን ፎር ዘ ዴቨሎፕመንት ኦፍ ሊትሬቸር አርት ኤንድ ራይቲንግ ሂስትሪ ማለት ነው ሌላኛ ደግሞ ካሌንደር ነው ሀገራችን ኢትዮጵያ ከሌሎች ለየት የሚያደርጋት ምንድነው የራሷ የሆነ የቀን አቆጣጠር አላት ካሌንደር ወር ዴቨሎፕ ኤንድ አዶፕትድ አሞንግ ቫሪስ ፒፕል ኦፍ ኢትዮጵያ ኤንድ ዘ ሆል በጣም የሚገርም እኮ ነው ሀገራችን ኢትዮጵያ ከሌሎች ያለም ሀክፍልና ለየት የሚያደርጋት የራሷ የሆነ ካሌንደር ይቆና አቆጣጠር አላት ኦሮሞ ካሌንደር የሚባል አለ አስትሮኖሚካል ኦብዘርቬሽን ሙንቱ ኮንጃክሽን የኦሮሞ ዞሮ የራሱ የሆነ አለው የሲዳማ ካሌንደር የሚባል አለ እነሱም ይቆጥሩት የኦሮሞ ካሌንደሮች አሉ አሁን ኢትዮጵያ የምትጠቀመው ይሄ አሁን ያለንበት ለምሳሌ 2015 ቢሆን 2016 ቢሆን ይሄ ምንድነው ማለት ነው የራሳችን ካሌንደር ነው ነገር ግን ከዛም ባለፈ ደግሞ ህዝቦች በራሳቸው የራሳቸው የሆነ ካሌንደር አለ ኦሮሞ ካሌንደር ሲዳማ ካሌንደር ግን እዚህ ጋር ምን ይዘው ነገር ምን መሰላችሁ የራሳችን የሆነ ካሌንደር አለን ነው ኢኮኖሚያቸው በምን ተመሰረተ ቅድም አይተናል የራሳችን የሆነ ራይቲንግ ሲስተም አለን ቅድም አይተናል የራሳችን የሆነ ካሌንደር አለን ቅድም አይተናል በታሪካችን ውስጥ ማለት ነው ኢትዮጵያ ሶላር ካሌንደር የሚባል 12 መንዝ ያለው 30 ዳይ ፕላስ 5 ዳይ አድ ኤቭሪ 4 ኢየርስ 5 ቀንና 6 ደግሞ ቋግኔት ይጨመራለች ኢትዮጵያ ካሌንደር እነዚህ አይነት አሉ ግሪጎሪያን ካሌንደር ደግሞ አለ ወጮች የሚጠቀሙት እነሱ አለ መስከረም ኢትዮጵያ አቆጣጠር መስከረም 1 ብሎ እንቁጣጣሽ ብሎ ይጀምራል ግሪጎሪያኖች ደግሞ ሴፕቴምበር 11 ብለው ይጀምራሉ ማን ነው ግሪጎሪያኖች ደግሞ የራሳቸው የሆነ አቆጣጠር ስርዓት አላቸው መስከረም 1 የኢትዮጵያ አቆጣጠር ይጀምራል ሙስሊም ከሙስሊምና እምነት የራሳቸው የሆነ ሉናር ካሌንደር አላቸው ሉናር የሚባል ካሌንደር አላቸው የሙስሊሞች የራሳቸው የሆነ እንደምነት የራስ የሆነ ካሌንደር አላቸው ማለት ነው የኢትዮጵያ ሙስሊሞችም ይሄን ካሌንደር ይጠቀሙታል ስለዚህ ይሄ ካሌንደር መኖሩ ለሀገራችን ዩኒክ ነው በታሪካችን ውስጥ ዴት ኦፍ ሂጅራ ዩዥዋሊ ዲኖትድ አፍተር ሂጅራ በተለይ ዘመን አቆጣጠራቸው ሙስሊሞች ሂጅራ ይባላል ማን ነው አፍተር ሂጅራና ቢፎር ሂጅራ ዞሮ ዞሮ ሂጅራ ዴት ካሌንደር ኦፍ ሙስሊምስ እና እነዚህ ነገሮች በደንብ መያዝ ያስፈልጋል ማለት ነው የተወደዳችሁ የኪንግ ዩቲዩብ ቻናል ተከታታዮች የዛሬውን ክላስ በዚሁ ጨርሰናል ቀጣይ ደግሞ ቻፕተር 4 ይዘንላችሁን ቀርባለን ቻፕተር 4 ምንድነው የሚለው ፖለቲክስ ኢኮኖሚ ኤንድ ሶሳይቲ ፍሮም ዘ ሌት ኦፍ 13th ሴንቸሪ እስካሁን ያየነው እስከ 13ኛው ሴንቸሪ ነው አይደለ አሁን ደግሞ ከ13ኛው ሴንቸሪ እስከ 16ኛው ሴንቸሪ ያለው እና ያለን ማለት ነው አሁን እስካሁን ያየነው ከጥንት ከፑንትና ዳማት አንሸንት ፕሪ አክሱማይት ስቴት ጀምረን ከፑንት ተነስተን እስከ መቼን ያየነው ከፑንት ተነስተን እስከ 13ኛው ሴንቸሪ ድረስ እስከ ሪስቶሬሽን ኦፍ ሰለሙክ ዳይናስቲ እስከ ተባለው ድረስ ነው ያየን ዩኒት 4 በኋላ ምን ነው ደግሞ ከ 13ኛው ሴንቸሪ እስከ 16ኛው ሴንቸሪ የነበረው የሀገራችንን ታሪክ ኢኮኖሚዋ የፖለቲካ ሁኔታ የማህበረሰብ ሁኔታ ከመነስ አንፃር ከኢኮኖሚ አንፃር ከፖለቲካ አንፃር ከባህል አንፃር የሚለው ሰፋ አድርገን እናያለን ቻናላችንን ሼርና ሰብስክራይብ በማለት ለሌሎች ሼር ያደርጋችሁ እንድትጠቀሙበትና እንድትከታተሉት ይያል ማናችሁም አይነት አስተያየት ኤኒ ሪኮመንዴሽን እና ክሪቲሲዝም ካላችሁ ማቅረብ ትችላላችሁ የዛሬውን በዚህ ጨርሰናል ቀጣይ ዩኒት 4 እንጀምራለን እስከዛው ድረስ በደህና ቆዩ